በርበሬ ሁለት ሾርባ ማንኪያ የተጠቀምኩት። ቃሪያውንም ጨምራለሁ። ሶስት ፍሬ ቃሪያ የተጠቀምኩት። ከዛ ቲማቲም አስገባለሁ። የቲማቲም አንድ ኩባያ ነው። በፍጥነት የሚደርስ ቆንጆ ምሳ ነው። ይሄ እስኪበስልን ድረስ እዚህ ጋር እናደርጋለን። አንድ ካፕ ሩዝ አለን እንጨምራለን። ምስሩ አንድ ካፕ አልሞላም፣ ትንሽ ጎደል ያለው ነው። ይህን አንድ ላይ እንቀላቅልና አጥበን እንጨምራለን። ቲማቲሙን በሰል ብሎና ዶሯችንን እናስገባለን። አንድ ሾርባ ማንኪያ ሳልሳ አድርጌያለሁ። በጣም ቆንጆ ሆኖ እየበሰለልን ነው። አሁን ይቀራል ጨውና ሚንት ማስገባት ነው። ተወሰነ ሚተክተክ እንደዚሁ ተዋለን።